ፈቃድ ቢኖረንም የፈቃድ ሁሉ ምንጭ ግን የፈቃድ ሁሉ የፈቃዶች ሁሉ የእውነተኛ ፈቃዶች ሁሉ ምንጭ አንድ አለ እግዚአብሔር አብ ይባላል አባት ማለት በመጀመሪያ ቃሉ ምንጭ ማለት ነው ሰው በስጦታ አይከናወንም በታለንት ሰው አይከናወንም ታለንት ህይወትን ለመከናወን መሳሪያ ነው እቃ ነው አንድ ሰው የእግዚአብሔር ጥሪ የሚመጣለት ከሰውየው ተፈጥሯዊ ማንነት ተነስቶ ወይም እምቅ ችሎታው ታይቶ ወይም ወደፊት ምን እንደሚሆን ታውቆ የዚያን ሰው ድብቅ አቅም ለመጠቀም አይደለም እግዚአብሔር ላዋላዊ ፍላጎት አለው ማንም ሳያማክረው ዝም ብሎ የፈለገው ማለት ሰው መፍጠር ፈለገ እኔና እናንተ ልጆቹ እንድንሆን ፈለገ ከእርሱ ጋር ለዘላለም እንድንኖር ፈለገ ይሄ የራሱ ፍላጎት ነው ሰው በዚህ ፍላጎት ውስጥ ሰው ገብቶ ፍጡር ገብቶ ለምንና እንዴት ማለት አይችልም እግዚአብሔር ስሙ የተባረከ ይሁን በማለዳው ያካፈልኩትን ክፍል ቀጣይ ነው የምቀጥለው ስለዚህ የማለዳውን አሁን የምሰሙ ቅዱሳን ሄዳችሁ መስማት በጣም አስፈላጊ ነው በማለዳው ጊዜ ላደመጡትም ለነበሩ ሰዎችም የሰጠውት አደራ ምንድን ነው ዛሬ ይህን ቃል ማካፍለው የሁድ ተራይ ስለሆነ ግዴታ ስለሆነ ሳይሆን ለእያንዳንዳችን ወሳኝ ስለሆነ ነው እና እኔ እንደው ብችል ከፍየም ቢሆን ባድለው ደስ ይለኛል ተከፍሎ የሚደርስ ከሆነ ለሰው ማለት ነው ምክንያቱም የስኬታችን የክንውናችንና የፍጻሜያችን ማማር ሚስጥር ያለው እዚህ ውስጥ ነው እና ትልቁ ዋናው ርዕስ ጥሪ የሚል ነው ጥሬን እንዴት አውቃለሁ በሚል ነው ማለዳ የተነጋገር ነው እና የማለዳውን ስሙት አሁን ወደሱ ክለሳ ከገባው ያው ያአሁኑ ደግሞ ያልቅብኛል ደግሞ ያን ሳትሰሙ ደግሞ ይሄን መስማት ትንሽ ላይ ያያዝ ስለሚችል ሄዳችሁ አያይዛችሁ እንደገና ጊዜ ወስዳችሁ ምክንያቱም እኔ ራሴ በግሌ የተባረኩበት እግዚአብሔር ደግሞ ህይወቴን ያሳረፈበት እና መልካም የሆነበት ስለሆነ መጽሐፍ ቅዱስም ደግሞ ትልቅ ስፍራ የሰጠው ስለሆነ በደንብ መስማት እና እዚህ ጋር መሰረት በደንብ መጣል በጣም ያስፈልጋል በማለዳው ጊዜ ጥሪውን ያላወቀ ሰው የባከነ የህይወት ዘመን የባከነ ተሰጦ የባከነ ችሎታ የባከነ ጊዜ የባከነ ነገር ነው የሚኖረው ሁሉ ነገር ብኩን ይሆንበታል ጥሪ ከከንቱ ብክነት አንዷን ነው የምነግራችሁ ግን እናንተ ሄዳችሁ ስሙት ህይወቱን በከንቱ ከማባከን ይታደገናል እንደገና ከእግዚአብሔር ጋር ላለን ጉዞ እምነትና ድፍረት ይሰጠናል ብለናል እምነት ድፍረት ይኖረናል እግዚአብሔርን ለማመን በጣም ይቀለናል ጸሎት ቀላል ይሆናል የጋለ ህይወት ይኖረናል አንድ ሰው ህይወቱን ለህይወቱ ትርጉም የሚሰጠው ለመኖሩ ምክንያት የሚሆነው ነገር ካላገኘ መኖሩ ኃይል አይኖረው አቅም አይኖረውም እና ያየነው ምንድነው በሰው ህይወት ውስጥ ትልቅ ጥያቄ አለ አንደኛው እኔ ማን ነኝ የሚል ነው ሁለተኛው ለምንድን ነው እዚህ ያለሁት የሚል ነው ጥሪ ሁለቱንም ይመልሳል ጌታ ስሙ የተባረከ ይሆን እነዚህን ሁለት መልሶች ያላገኘ ሰው ህይወቱ በጣም የተዘበራረቀ ይሆናል የመጀመሪያው እኔ ማነኝ የሚለውን ጥያቄ አንድ ሰው ካልመለሰ የማንነት ቀውስ ውስጥ ነው የሚኖረው የማንነት ቀውስ ደግሞ ብዙ ሙከራ ውስጥ ያስገባዋል ሁለተኛው ደግሞ ለምን ተፈጠርኩ የሚል ነው የህይወት ዓላማ ጥያቄ ካልተመለሰ ህይወት ራሱ ጥያቄ ይሆናል እዚህ የምኖረው ለምንድ ነው ለምንድን የተፈጠርኩት የሚለው በጣም አንገብጋቢ ጥያቄ ነው ስለዚህ በማለዳው ክፍለ ጊዜ ይሄን በተመለከተ ማካከል አድርገን እየተነጋገርን የማለዳውን መልእክት ሳልጨርስ ከጊዜ የተነሳ አቁሜ ነበር ከዛው እቀጥላለሁ እንዳልኩት አደራላቸዋለሁ ይሄን ሚዲያ ያያያችሁ ያላችሁ በተሰሙት በጣም ይጠቅማቸዋል አሁን መቀጥለው ከጠዋቱ ቀጥታ ነው ጥሪ ነው ጥሪ ነው ጥሪ እግዚአብሔር አስቀድሞ ማለት አስቀድሞ ሲል አለም ሳይፈጠር እኛ ሳንፈጠር ማለት ነው በማለዳው ጊዜ የጠቀስኩታለ ኤርሚያስን በማሐፀን ሳልሰራ አወኩህ አለው በማህፀን ሳልሰራህ የሚለው መቼ ነው ስንል ኤፌሶ ምዕራፍ አንድ ላይ እንደተቀመጠው አለም ሳይፈጠር አስቀድሞ ማለት ነው ኤርሚያስ የእናቱ ማህፀን ውስጥ ገና ሳይጸነስ ብቻ ሳይሆን አለም ሳይፈጠር እግዚአብሔር በራሱ አለም ውስጥ እያለ አውቆናል ጌታ ስሙ የተባረከ ይሆን ጥሪ ማለት ደግሞ እግዚአብሔር አስቀድሞ አለም ሳይፈጠር ወዳዘጋጀልን ህይወትና የህይወት አላማ እንድንገባ የሚደረግ ግብዣ ነው እግዚአብሔር አምላክ አለም ሳይፈጠር ያዘጋጀልን ህይወት አይነት አለ ያዘጋጀልን የህይወት ደግሞ አላማ አለ ጌታ ምን አለ እኔ ህይወት እንዲሆነላችሁ እንዲበዛላችሁ መጣሁ አለ ጌታ ስሙ ይባረግ ያ ህይወት አለም ሳይፈጠር አስቀድሞ በእግዚአብሔር ዘንድ የታሰበልንና የተዘጋጀልን ህይወት ነው ሐዋርያው ጳውሎስ እንደተናገረው አሁን በክርስቶስ ኢየሱስ መገለጥ ወደ መታየት የመጣ ሕይወት ነው ስለዚህ አንደኛው ዓለም ሳይፈጠር ወደ ተዘጋጀልን ሕይወት መጠራት ነው ሁለተኛ ያ ህይወት የሚኖረው ዓላማ አለ ለዛ ዓላማ መጠራት ነው ስለዚህ የኔና የእናንተ ነገር አሁን የጀመረ አይደለም ማለት ነው አሁን የጀመር አይደለም ያአሁን ጉዳይ አይደለም ይሄን ስንረዳ ከዙሪያችን ከአካባቢያችን ሁኔታ አይናችን አንስተን ወደ ዘላለም ውስጥ ገብተን ማየት ስንጀምር ቅድም እንዳልኩት ጥሪ የሚባለው ነገር ከአሁን ካለው ተግዳሮትና ፈተና በላይ እንድንወጣ ያደርገናል ክብር ለስም ይሁን ያያይዘናል ከኢተርኒቲ ጋር ቅድም ካለ ማህበራዊ ኑሮ ጋር እንኳን ሳይቀር በአንድ ምሳሌ እየተናገርኩ ነበር አንድ ሰው የጋራ ኮምፓውንድ ቤት ቢኖረው መብራቱ የጋራ ነው ጥበቃው የጋራ ነው ብዙ ነገር የጋራ ነው በዛ ምክንያት ብቻ የሚሰማው ዋስትና አለ አንድ ሰው ደግሞ በእግዚአብሔር የዘላለም ሀሳብ ውስጥ ያለውን ስፍራ ሲያገኝ የሚሰማው ደህንነት አለ የሚሰማው እምነት አለ የሚሰማው ድፍረት አለ የሚሰማው የቀጣይነት ስሜት አለው የሱ ነገር አሁን ብቻ የተጀመረ አይደለም ጥንት የነበረ ነው አሁን ያለ ነው ወደፊት የሚቀጥል ነው ጌታ ስሙ ይባረክ በእሱ ያልተፈጠረ ልብ ወለድ ያልሆነ ህይወት ውስጥ መኖር ሲጀምር መተማመኑ እጅግ ታላቅ ይሆናል ሰላምና ደስታ ከዛ ውስጥ ይመጣል መጠራቱን ያስተዋለ ሰው ጥሪውን ያወቀ ሰው በሰላም ይመላለሳል በደስታ ይመላለሳል በክብር ይመላለሳል ጌታ ስሙ ይባረግ ተግባባል ጥሪ ምንድን ነው እግዚአብሔር አስቀድሞ ያዘጋጀልን ነገር የተደረገ ግብዣ ነው አንድ ሰው ሰርግ አዘጋጅቶ ወይም የሆነ ነገር አዘጋጅቶ ጥሪ ካርድ ይልካል እግዚአብሔር ደግሞ ዓለም ሳይፈጠር አስቀድሞ ያዘጋጀው የሰው አይን ያላየው የሰው ጀሮ ያልሰማው በሰው ልብ ውስጥ ያልታሰበ ለእኛ ድንገት የመሰለን ግን በእግዚአብሔር የተዘጋጀ ጥሪ ነው የደረሰን ለዚህ ነው የብራውያን መጽሐፍ ጻፊ የሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ወይ ይላል ይሄ ጥሪ ኔጋ አይደለም የጀምረው ጌታ ስሙ ይባረክ ብዙ ሰዎች ተጠርተውበታል ገና ይጠሩበታል አሁንም የተጠሩ አሉ ሃሌሉያ የዛ ክፍል መሆናችሁን ማወቃችሁ ብቻ የሚሰጣችሁ ድፍረት አለ የሚሰጣችሁ ኃይል አለ ጥሪ እሱ ነው የግል ህይወት ብቻ አይደለም አሁን የተጠራ ነው እግዚአብሔር ትልቅ ፕሮጀክት አለው ትልቅ አጀንዳ አለው እዛ ትልቅ አጀንዳ ውስጥ ተጋብዘናል ጌታ ኢየሱስ ሲመጣ የሚዘረጋ ትልቅ መንግስትና ዓለም አለ የዛ ህይወት ተካፋይ የዛ ክብር ተካፋይ የዛ ፍጻሜ ተካፋይ ተደርገን ታስበን ተፈጥረናል ለዛ ደግሞ ጥሪ ደርሶናል በድፍረት ጥሪ ደርሶኛል የሚል የጥሪው ካርድ ደርሶኛል የሚል ሰው አለ በደም ግን ብዙ ሰዎች ይሄ ጥሪ ካርድ ይደርሳቸውና አንዳንዶቹ አይቀበሉትም አንዳንዶቹ ይቀበሉታል ጌታ ኢየሱስም ይሄን በምሳሌ አድርጎ አክቸዋሊ ተናግሯል አሁን ጊዜ ወስድብኛል ወደዛ አልሄድም እኔ ግን እንደዛ ይሰማኛል አብርሃም የደረሰው የጥሪ ካርድ በእኔ ዘመን ደግሞ ለእኔ ደርሶኛል ያው ነው ለዛ ነው የሰማያዊ ጥሪ ተካፋዮች የሆናችሁ ያለን አንድ ነው የዛፓርት ፓርት እንድንሆን የተደረገ ግብዣ ነው ለሰው ሁሉ ለሁላችንም ማለት ነው ዋና ከተባሉ የህይወት ክስተቶች ውስጥ አንደኛው መወለዳችን ነው ምን ያህል ከባድ እንደሆነ እንድታውቁ ግን ሁለተኛው መጠራታችን ነው ሰው ሁንን ኤግዚስት ማድረጋችን ትልቁ ክስተት ነው በህይወታችን ትልቁ ነው ሁለተኛው ግን ጥሪያችን ነው ጥሪ በህይወታችን ትልቅ ስፍራ አለው እሱን በጣም መረዳት ያስፈልገናል የሰው ጥሪ እና የህይወት አላማ በአጠቃላይ ህይወቱና ጥሪው ማለት ነው በሰው የሚገኝ እንጂ በሰው የሚዘጋጅ አይደለም ጥሪ እኛ የምናዘጋጀው አይደለም እኛ ምንሰራው አይደለም እኛ የምናቅደው አይደለም እኛ ምንመርጠውም አይደለም ከወደደን ከመረጠን ከእግዚአብሔር የሚመጣ ለእኛ ግን የሚገለጥ ነው የሚገለጥልን እንጂ የምናዘጋጀው አይደለም የሚገለጥልን እንጂ ይሄኛው ይሻለኛል ብለን በይሻለኛል የእኛ የምናደርገው አይደለም ግልጽ ነው እያልኩ ያለሁት ብዙ ቅድም ትንሽ ለመጥቀስ ሞክሬ ነበር ከልጅነታችን ምን መሆን ነው የምትፈልገው ተብለን ስለምናድግ አንዳንዶቻችን እሱን ራሱ እንደ ራእይና እንደ ተልኮ እንወስደዋለን ኮንሲስተንሲ የራእይና የተልኮ መገለጫ ቢሆንም ግን በልጅነቴ ብያለሁና በዛው መሞት አለብኝ ማለት የለባቸውም የእኛ ፍላጎት የእግዚአብሔር ፍላጎት ላይሆን ይችላል ስለዚህ ጥሪ በእኛ ፍላጎትና በእኛ ምርጫ ላይ የተመሰረተ አይደለም በእግዚአብሔር ምርጫና በእግዚአብሔር ፍላጎት ላይ የተመሰረተ ነው እንግዲህ ይህን ምንም ልናደርገው አንችልም ቀስ እያልኩ ላስረዳችሁ እሞክራለሁ የአንድ ሰው የህይወት ጥሪ በለዋላዊ አምላክ ባይ ዘ ሶቨሬን ዊል ኦፍ ጋድ ዲተርምን የሆነ ነው የአንድ ሰው የህይወት ጥሪ የዓላማ ጥሪ በለዋላዊ አምላክ ለዋላዊ ውሳኔ ላይ የተመሰረተ ነው አይቀየርም ለዚህ ነው መጽሐፍ ቅዱስ እግዚአብሔር በመጥራቱና ጸጋን በመስጠቱ አይጸጸትም የሚለው ስለዚህ ጥሪያችን በሉል አምላክ በእግዚአብሔር ሎአላዊ ፈቃድ ላይ የተመሰረተ ነው በእኛ ላይ የተመሰረተ አይደለም በፍላጎታችን ላይ የተመሰረተ በውዳችን ላይ የተመሰረተ አይደለም ሎአላዊ አምላክ አለን እኛን ወደ መኖር በራሱ ፈቃድ ያመጣ ስለዚህ ለእኛ ዓላማ አዘጋጅቷል ለእኛ ህይወት አዘጋጅቶልናል ያን እሺ ብለን መቀበል አለመቀበል ነው እንጂ የእኛ ምርጫ እኛ የምንሆነውን የመምረጥ ስልጣን የለንም ይሄ በጣም ወደ አምልኮ ያመጣናል ለዋላዊ አምላክ ማለት የፈለገውን ነገር በፈለገው ጊዜ በፈለገው መንገድ የማንንም ፈቃድ ሳይጠይቅ የሚያደርግ ማለት ነው ለዋላዊ አምላክ ነው እግዚአብሔር ጋድ ዘ ሶቨሬን ጋድ ስንል በፍጥረቱ ላይ እግዚአብሔር ለዋላዊ ነው ስንል የፈለገውን ነገር በፈለገው ጊዜ በፈለገው መንገድ የማንንም ፈቃድና ይሁንታ ሳይጠይቅ የሚያደርግ አምላክ ማለት ነው እኔና እናንተ በእግዚአብሔር ለዋላዊ ፈቃድ ነው የሰው ልጅ ወደ መኖር የመጣው አንድ ቀን እግዚአብሔር ዘፍጥረት ምዕራፍ አንድ ቁጥር 26 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ይላል እግዚአብሔርን ሰውን በመልክና በምሳሌ ፍጠረው ብሎ ያማከረው የለም የጠየቀው የለም ያስገድደው የለም ለዋላዊ ፈቃዱ ነው እኛን እንድንገኝ ያደረገን ስለዚህ ህይወት የሚቀጥለውም በእግዚአብሔር ለዋላዊ ፈቃድ ነው እኛን እኔና እናንተን እግዚአብሔርን ከማያውቁ ሰዎች የሚለየን ለዋላዊ አምላክ መኖሩን ማወቃችን ነው በሰዎች ህይወትና ፍጻሜ ላይ ፈራጅ አለ ወሳኝ አለ ባለቤት አለ ማለታችን ነው ልዩነት የሚፈጥረን ሌሎቹ ያን ሊሉ አይችሉም እኔና እናንተ ግን ያን ማወቅ ይኖርብናል ያን ጊዜ ነው እግዚአብሔርን ፊት መፈለግ ምን ጀምረው ስለዚህ ጥሪ ዲስከበር የሚደረግ ነው እንጂ ክሬት የሚደረግ አይደለም ይህን መረዳት ለሰው ልጅ እጅግ አስፈላጊ ነው የእግዚአብሔር ለዋላዊ ማንነት ማለት ለምን ያልከው ይሁን ብሎ ተስማምቶ የሉን አምላክን እርዳታና ይሁንታ የሚያገኝ ህይወት ለመምራት ይረዳል ያልከው ይሁን አሜን የሚለው ቃል ይሄን ለተረዳ ሰው ነው የሚሰራው ያልከው ይሁን አንተ ለዋላዊ አምላክ ነ የህይወቴ ባለቤት ነ የፍጻሜ ባለቤት ነ ብሎ የተረዳ ሰው ህይወቱ ብዙ ሳይጋጋጥ ሳይላላጥ መስመር ውስጥ ይገባለታል የእግዚአብሔርን ረዴት በቀላሉ ያገኛል ጴጥሮስ ምን አለ ከኃይለኛው ከእግዚአብሔር በታች ራሳችሁን ምን አድርጎ አዋርዱ በጊዜው ምን ያደርጋቸዋል ከፍ ያደርጋቸዋል ይሄ የገባው ሰው አይንጠራራም ማለት ነው ከኃይለኛው ከእግዚአብሔር ከልዑል አምላክ ከእግዚአብሔር ስር ራሱን ምን ያደርጋል በጊዜ ያዋርዳል ከዛ እግዚአብሔር ከፍ ያደርገዋል ይሄ መንገድ ያልገባው ሰው ግን ብዙ ቅድም ማለዳ ያልኩትን በጣም መስማት አለባችሁ በጣም ብዙ ዝርዝር ስላለው ያን ላይፍ ነው የሚለማመደው የእግዚአብሔርን በሁሉ ላይ ያለ ስልጣንና ምርጫ ቀድመን መረዳት በጣም አስፈላጊ ነው የሰው ምርጫና የእግዚአብሔር ለዋላዊነት ብዙ ሰዎች ይሄ ነገር ይምታታብናል ሰው ምርጫ አለው እንላለን ልክ ነው ሮቦት አይደለንም ዝም ብሎ ተንቀሳቃሽ ማሽን አይደለንም መውደድ መጥላት እምቢ ማለት እሺ ማለት የምንችል አድርጎ ልክ እሱን አስመስሎ ፈጥሮናል በእግዚአብሔር መልክና ምሳሌ ስለተፈጠርን እግዚአብሔር የምርጫ ባለቤት አድርጎናል ብዙ ጊዜ ግን የሚምታታብን የእግዚአብሔር ለዋላዊነት እና የእኛ ፍሪ ዊል ነፃ ፈቃድ ይምታታብናል እሱን ትንሽ እነገራቸዋለሁ ከጥሪ ጋር በጣም ስለሚገናኝ ማለት ነው እነዚህ ሁለት ነገሮች ሁልጊዜ ያወዛግባሉ ኢብን በስነ መለኮት ትምህርት ውስጥም ማለት የእግዚአብሔር ለዋላዊነትን ከሰው ነፃ ምርጫ ጋር ማነጻጸር ሲጀመር ነው ውዝግቡ የሚፈጠረው ማለት እግዚአብሔርን በሰው ሜዳ የምትነው ከሰው ሜዳ ጋር ስናጫውተው ማለት ነው ሰውን ከሰው ጋር ማነጻጸር እንችላለን ሰውና እግዚአብሔርን ግን ማነጻጸር አንችልም የእግዚአብሔር ለዋላዊነት ከሰው ነፃ ምርጫ ጋር ማነጻጸር እግዚአብሔርና ሰውን በኩል መድረክ ላይ አቁሞ ማወዳደር ነው ሰው ነጻ ፈቃድ አለው አዎ ነጻ ፈቃድ አለው እግዚአብሔር ደግሞ ለዋላዊ ነው የወደደውን ያደርጋል በሰው ህይወት ላይ አዎ ያደርጋል ታዲያ ነጻ ፈቃዱ ምን ላይ ነው ስንል ያልገባን ነገር እግዚአብሔር በእኛ ሜዳ ውስጥ አይደለም እግዚአብሔር በእኛ መድረክ ውስጥ አይደለም የሰው ነፃ ፈቃድ በራሱ ዓለም ውስጥ ነው ምን ማለት ነው ነፃ ፈቃድ ይባል እንጂ አንሊሚትድ አይደለም ኢንፊኒት አይደለም እሱ የእግዚአብሔር ነው የማይወሰን የማይገደብ ፍጻሜና መጨረሻ የሌለው የእግዚአብሔር ባህሪ ነው ሰዎች ውስንነን የተገደብነን ስለዚህ ነፃ ፈቃዳችንም ልክ እንደ ሰውነታችን የተወሰነና የተገደበ ነው ከእኛ ፈቃድ በላይ የሉል አምላክ ፈቃድ አለ ማለት ነው ከኛ ነፃ ፈቃድ በላይ ነፃ የሆነን ቢመስለንም ነፃነታችን ግን በገደብ ውስጥ ነው ትንሽ ምሳሌ አድርጌ ብነግራችሁ በደንብ ሊገባን ይችላል ለምሳሌ ከአሁን በፊት ይሄን ነገር ተናግር ያለው እዚህ ቤት ውስጥ አንድ ቅድም እዚህ አንድ ዝም ብያየው ነበር እቺ ዝም እዚህ ጋር ትዘላለች ነጻ ፈቃዷ ነው ከፈለገች እዚህ ማረፍ ትችላለች ከፈለገ ዛ መውደቅ ትችላለች ለእሷ ዓለም ይሄ ነው መጨረሻውም ይሄ ነው በዚህ ቤት ውስጥ ነጻ ፈቃድ አላት የሰውን ነፃ ፈቃድ ውስንነትና ገደብ ለማየት ከፈለግን ሞትን ማየት ነው ለምሳሌ ሰውም ነፃ ምርጫ አለው ግን አልሞትም ማለት አይችልም ገደቡ አበቃ ማለት ነው የነፃ ፈቃዱ ገደብ አበቃ እስከዛ ድረስ ነው ነጻ ፈቃድ ያለ ከዛ በኋላ ስለሚኖረው ህይወት ነፃ ፈቃዱ አይሰራም ነፃ መሆኑ ይቀራል ማለት ነው ለምን የእሱ አለም አይደለም የእግዚአብሔር ነፃ ፈቃድ ባለቤት መሆን ዘላለማዊን ነው ክልሉ ትልቅ ነው የእኛ ነፃ ፈቃድ ግን ውስን ነች ውስን ነች ለዚህ ኮነ አንድ ጸሎት ሁል የምንጸልየው ፈቃዴን በፈቃዴ ለፈቃድህ አስገዛለሁ እንላለን ትልቅ ፈቃድ አለ እግዚአብሔር የእኛ ትንሽ ፈቃድ አለች ትንሽ ፈቃዳችን ፈቅደን ለሉል አምላክ ትልቅ ፈቃድ ስናስገዛ ወደ ዘላለማዊ ፈቃድ ውስጥ እንገባለን ወደ አልሚትድ ኢንፊኒት ወደሆነ የእግዚአብሔር ፈቃድ ውስጥ እንገባለን ክብር ለጌታ ይሆን ስለዚህ መጠራታችን እና መመረጣችን በእኛ ክልል ውስጥ ያለ ስላልሆነ አይገባንም ማለት ነው አንድ ሰው የገባው ሰው አለ ግን አይ መጠራቴ እና መመረጤ በእግዚአብሔር ነው በቃ ተመርጫለሁ ለምን እንዴት ተመረጥኩ አይገባኝም ለምን በእኔ ክልል ውስጥ አይደለም ያ ምርጫ በሰው ክልል ውስጥ አይደለም ያ ምርጫ እዚህ ምድር ላይ የሚደረገውን በእኛ ሰው በጊዜና በቦታ የተወሰነ ነው ምርጫውም በጊዜና በቦታ ነፃነቱም በጊዜና በቦታ የተወሰነ ነው እግዚአብሔር ግን የዘላለም አምላክ ነው ለዚህ ነው አለም ሳይፈጠር አስቀድሞ በክርስቶስ ኢየሱስ ምን ይላል መረጠን ይላል ስለዚህ አሁን እንዴት መረጠን እንዴት ከሌላው ለይቶ እኔን ጠራኝ ምናምን ያለው የሚለውን ነገር ለመረዳት ከፈለግን ወደ እግዚአብሔር ለዋላዊ ምርጫ ውስጥ መግባት ከፈለግን ወደዛ ኢተርኒቲ ውስጥ መሄድ ይጠበቅብናል እዛ ስንሆን ነው ሊገባን የሚችለው ስለዚህ አሁን ምንድን ነው ማድረግ ያለብን ጥሪውን እሽ ብለን መቀበል ብቻ ነው እየሰማች ነው ወይ ጥሪውን እሺ ብለን ምን ማድረግ ነው መቀበል አፕርሼት አድርገን መቀበል በምስጋና መቀበል ነው እርሱ የሁሉ ምንጭና ባለቤት ስለሆነ በፈጠረው ላይ የፈለገውን የማድረግ ሙሉ መብትና ስልጣን አለው አምልኮ ከዚህ ነው የሚጀምረው የዚህ ዓለም ብዙ አስተሳሰብ አለ ማን ነው እግዚአብሔር የሚል አለ በራይ መጽሐፍ ላይ በሎሉ ላይ አፋቸውን ከፈቱ ይላል እንዲህ የሚል ሰው አለ ያላወቀ ልኩን ማለት ነው ነገር ግን አንድ አምላኪ ከማያመልክ ሰው የሚለየው አሁን በተናገርኩት አረፍተ ነገር ነው እርሱ የሁሉ ምንጭ እግዚአብሔር ማለት ነው የሁሉ ምንጭና ባለቤት ስለሆነ በፈጠረው ላይ የፈለገውን የማድረግ ሙሉ መብትና ስልጣን አለው የሚስማማ እጁን ያሳየኝ እግዚአብሔር አምላክ ልዑል ስለሆነ ባለቤት ስለሆነ በፈጠረው ሁሉ ላይ መብት አለው የሚል ሰው እስኪ ስልጣን አለው በቃ ከዚህ ነው አምልኮ የሚጀምረው ከዚህ ነው ምስጋና የሚጀምረው አንዳንድ ሰው ሰምታችታል ተገዳድሬው እግዚአብሔርን ሲል ኖ ኖ ኖ ኖ ዘጠኝ ቁጥር 20 ነገር ግን አንተ ሰው ሆይ ለእግዚአብሔር የምትመልስ ማነ ስራ ሰሪውን ስለምን እንዲህ አድርገ ሰራኸኝ ይለዋልን ማና አንተ የምትመልስ ይላል ጳውሎስ ሮሜ ምራፍ 9 ቁጥር ያ ነው የሰው ነፃ ፈቃድ በራሱ ዓለም የተገደበ ነፃ ፈቃድ ነው የአምላክ ፈቃድ ግን ሁሉን ዓለም የሚጠቀልል ጠቅላይ ፈቃድ ነው የሰው ነፃ ምርጫ በጊዜና በቦታ የተገደበ ነው ስለሆነም ጊዜና ቦታ ሲያቆም ያቆማል በደንብ ስሙ የሰው ነፃ ፈቃድ በጊዜና በቦታ የተገደበ ነው ጊዜና ቦታ ሲያቆም ጊዜና ቦታ የሚባለው ጊዜያዊ ናቸው እነዚህ ሳይኖሩ ሲቀሩ የሰው ምርጫም ያቆማል ማለት ነው ስለዚህ ምድር ላይ ለማግባት እንመርጣለን ለመውለድ እንመርጣለን የት ሀገር እንደምንኖር እንመርጣለን መብታችን ነው ግን እዚህ ምድር ላይ የሚቀሩ ምርጫዎቻችን ናቸው ዘላቂ የሆነ ምርጫ ውስጥ መግባት ከፈለግን የእግዚአብሔርን ምርጫ መምረጥ ያስፈልገናል ማለት የሰው ሰው በነፃ ፈቃዱ ከራሱ ተነስቶ የሚመርጠው ምርጫ በጊዜና በቦታ የተወሰነ ነው ልክ እንደዛው የነፃነት ክልሉም ጊዜና ስፍራ ላይ የሚያቆም ነው የሰው ነፃ ምርጫ የተገደበ ነው በዘላለማዊ ክልል ውስጥ ያለ የእግዚአብሔር ምርጫ ብቻ ነው ተግባብተን ይሆን ስለሆነም የሰው ነጻ ፈቃድ የተገደበ ነፃ ፈቃድ እንጂ ወሰንና ገደብ የሌለው ነፃ ፈቃድ አይደለም የእግዚአብሔርን ፈቃድ ወዶና ፈቅዶ መቀበል ወይም አለመቀበል የሚችለው በገደብ ውስጥ ሆኖ ነው እግዚአብሔርን አላመልክም ማለት ይችላል አሁን ግን እቺ ገደብ አላት አላመልክም ያሉት ሁሉ መጨረሻ ላይ ለፍርድ በፊት ይቆማሉ ስለዚህ የዛሬ አላመልክም የሚለው ነፃ ምርጫቸው ነፃ አይደለም ማለት ነው ነፃ ነው የምትሉት አላመልክም ብለው ለዘላለም እንደፈለጉ መኖር ከቻሉ ነው አላመልክም ብሎ ግን እንደፈለገ መኖር የሚችል የለም ቤቱን እንደፈለገ መርቶ እንደፈለገ መኖር የሚችል የለም መጽሐፈ መክብብ ላይ ሰለሞን ምን አለ በወጣት በጉብዝና ወራት የወደድከውን ነገር ሁሉ አድርግ ባገኘው ኃይል ሁሉ ሁሉን ነገር ደስ አይንህ ያየውን ደስ ያሰኘህን አድርግ አለና በመጨረሻ ግን አምላክ ሁሉን ነገር ወደ ፍርድ እንደሚያመጣ ይሄን እወቅ አለ ስለዚህ ነጻነትህ ገደብ ያለው ነፃነት ነው ማለት ነው ለዚህ ነው ዘላለማዊ የሆነ እይታ ውስጥ ኑሯችንን ማስገባት ያለብን ዛሬን በዘላለም ውስጥ ማየት ያለብን ምርጫችን በዘላለም ውስጥ ማየት ያለብን የህይወት አጫጫችንን ከዘላለም አንጻር ማየት ያለብን አንድ ቀን በነፃ ፈቃዳችን ዛሬ የወሰናቸው ውሳኔዎች ሁሉ አንድ ቀን ተጠያቂ ሆነን በእግዚአብሔር ፊት እንቆምባቸዋለን ስለዚህ ዛሬ ነጻነታችን ነጻነት አይደለም መሰለን እንጂ ነጻነት አይደለም ትክክለኛ ለጥሪ ራስን መስጠት የሚጀመረው ይሄ ሲገባን ነው ወገኖቼ ለምሳሌ ቅድም እንዳልኩት ሰው አልሞትም ብሎ እንደፈለገ መፎከር ይችላል እስኪ ሞት ድረስ በምድር ላይ የፈለገውን ነገር ማድረግ ይችላል ግን ሞት ሲመጣ ግን መከልከል ይችላል አይችልም ስለዚህ ነጻ ፈቃዱ ተገደበ አምላካችን እግዚአብሔር ለዋላዊ ስልጣኑ በፈጠረው ፍጥረት ሁሉ ዘንድ ነው ወደድንም ጠላንም ማለት ነው መጽሐፍ ዜና መዋል ምራፍ 29 ብዙ ጊዜ እናነበዋለን ይህን ክፍል እና በደንብ ስሙት የእግዚአብሔር ለዋላዊነት የገባው ሰው የህይወት እርምጃ ሁሉ ይቀየራል ዛሬ አንድ ሰው ይሄ ብርሃን ይብራለት ህይወቱን ራሱ አምቶ ራሱ ማኖር እንደማይችል ከገባው የበለጠ የእግዚአብሔር ጥገኛ ይሆናል የእግዚአብሔር ጥገኝነት ነው እንግዲህ ጽድቅ ማለት ጽድቅ ማለት የእግዚአብሔር ጥገኛ መሆን ማለት ነው እንዲህ ይላል ከ11 እስከ 13 ነው ማነበው አቤቱ በሰማይና በምድር ያለው ሁሉ ያንተ ነውና ታላቅነትና ኃይል ክብር ድልና ግርማ ያንተ ነው ዳዊት ነው ይሄን የሚለው ዳዊት የእግዚአብሔርን የሁሉ ነገር ባለቤትነት እውቅና ሰጠ ለአፉ አይደለም በእውነት መሆኑን ከህይወትኩ አላችሁ ዳዊት የሚረግጠው ምድር ባለቤት እንዳለው ራሱ ሰውነቱ ባለቤት እንዳለው እውቀቱ ባለቤት እንዳለው ሁሉ ነገሩ ባለቤት እንዳለው የገባው ሰው ነበረ ስለዚህ ለእግዚአብሔር ትልቅ ስጦታ ሊሰጥ ሲመጣ ነው ይሄን የተናገረው በደንብ ስሙ አቤቱ በሰማይና በምድር ያለው ሁሉ ያንተ ነውና ታላቅነት እና ኃይል ክብርም ድልና ግርማ ላንተ ነው ታላቅነት ሀይል ክብር ድልና ግርማ ያንተ ናቸው አቤቱ መንግስት ያንተ ነው እሱ መንግስት አለው አሁን ዙፋን ላይ ተቀምጧል ነገር ግን ለማለት አይደለም ይሄ መንግስት የማን ያንተ ነው ያንተ ነበር ለእኔ ከፍለህ ሰጠኸኝ ይሄ ክብር አለኝ አሁን ዝና አለኝ ስም አለኝ ይሄ ሁሉ ያንተ ነው አንተ የዚህ ሁሉ ባለቤት ነህ ብዙዎቻችን የምንፈልጋቸው ነገሮች ከዚህ ይወጡ አይደሉም መጨረሻ ወደዚህ ነው የሚያደርሱን ብልጽግና ወደዚህ ነው የሚያደርሰን ጤንነት ወደዚህ ነው የሚያደርሰን የምትፈልጉት ነገር ሁሉ ወደዚህ ነው የሚያደርሳችሁ ወይ ክብር ነው ወይ ስም ነው ወይ ዝና ነው ከነዚህ የሚበልጥ አይደለም እነዚህ ሁሉ ግን ባለቤት አላቸው ባለቤቱ የሰራዊት ጌታ እግዚአብሔር ነው ዳንኤል መጽሐፍ ላይ ደግሞ ምን ይላል ራሱ እግዚአብሔር ሲናገር ናቡከ ደነጾርን ለወደደው እንደሚሰጠው እስክታውቅ ድረስ ይላል ስለዚህ የእሱ ናቸው እነዚህ ሁሉ ጌታ ኢየሱስ አንድ ጊዜ ምሳሌ ተናገረ ግማሾችን ሶስት ሰዓት ግማሾችን ስድስት ሰዓት ግማሾችን 11 ሰዓት ጠራቸው ይላል ከጠራቸው በኋላ መጨረሻ ላይ ለሁሉም አንዳንድ መክሊት ደሞዝ ሰጣቸው አስቀድሞ የጠራቸው እኛ በፀሐዩ በምኑስ እንደክም ኑረን እንዴት እነዚህን እንደዚህ አሁን መተው ከእኛ ጋር እኩል ትሰጣቸዋለህ አሉት ይላል በሚቀጥለው ስለምንማረው ድቴል አልገባም ከዛ ጌታ ኢየሱስ ምን አለ ጌታውም የዛ እርሻ ጌታ ባለቤት አንተ ምን አግዶ የፈለግኩትን ብሰጠው በንብረቴ ላይ ይለዋል ይላል ይህን የተረዳ ሰው የታደለ ሰው ነው እውነቴን ነው የምነግራችሁ የታደለ ሰው ነው ከሰው ጋር ያለው ግንኙነት ከእግዚአብሔር ጋር ያለው ግንኙነት ከሁሉም ጋር ያለው ግንኙነት ጤናማ ይሆናል ሉላ አምላክ መንግስቱን ሀብቱን ክብሩን ስልጣኑን ህይወቱን ለወደደው ሰው የመስጠት ሙሉ መብት መብትና ስልጣን አለው ብሎ የተረዳ ሰው የተባረከ ሰው ነው በዚህ ለዋላዊ መብቱ ነው እኔ የተጠራሁት እንጂ በስራዬ አይደለም በዚህ ሎዓላዊ መብቱ ነው እናንተ የተጠራችሁት እንጂ በስራችሁ አይደለም ማስታወቂያ ወጥቶ ተወዳድራችሁ የተሻለ ሆናችሁ ተገኝታችሁ አይደለም ይህ ሉዓላዊ መብቱ ነው በቤቱ እንድንገኝ ያደረገን ምን አገባህ አለው የፈለግኩት ምን ማለቱ ነው መጣበታለሁ ሌላ ጊዜ ለሰራው ስራ ለክቻ አይደለም የሰጠውት አንተም በፀሐይ ስለተቀቀልክ አይደለም ያኛውም በጥላት ስለሰራ አይደለም የሰጠው ይህን ጥሪ ያገኘኸው በእኔ ለዋላዊ ፈቃድ ነው አንተን እዚህ እርሻዬ አለመቅጠር መብቴ ነበረ ይለይላችሁ ብስ በቃ ሪድ በደንብ ሊለይልን ይገባል የሌለ ጉርምስና ለ በሰው ልብ ውስጥ የሌለ ምንም እኮ በእንትን ይዛችሁ ታቃላችሁ በወጥመድ የተያዘች አይጥ ትንፈራገጣለች የት ትሄዳለች እና የሰው መንፈራገጥ እንደዛ ነው ትልቅ ነገር ውስጥ ያለ መስሎት እንዲህ ብሎ ተጋጭቶ ይቀመጣል እንዲህ ብሎ ተጋጭቶ ይቀመጣል እየተጋጨ ከምትቀመጥ ዝም ብለ ለዋላዊ አምላክ ለዋላዊነቱን ተቀበለ መስገድ ያዋጣሃል በቃ መስገድ አምልኮ ከዚህ ውስጥ ነው የሚመነጨው እውነተኛ አምልኮ ከዚህ ውስጥ ነው የሚመነጨው ስለዚህ ዳዊት በጣም የሚገርም ብርሃን ያለው ሰው ነው እነዚህ ሁሉ ነገሮች ያንተ ናቸው አለ በቃ አንተ ባለቤት ነ እኔ ከአሁን በፊት ነገር ያቸዋለሁ ይህ አገልግሎት እንዲህ ነበር የሚለው እና ህይወቴ ሁሉ ራሱ ውልግድግድ ነው የሚለው እና በጣም በግራ ይገባኛል አንዳንድ ሰዎች ያው በትቢት ማለት ነው ይሄ በትቢት ነው በትቢት ሳይ ማለት ነው እኔ በትቢት ሳይ ከእኔ የተሻሉ አይደሉም ግን ከእኔ የተሻለ እድል አላቸው ከኔ የተሻለ ይከናወንላቸዋል ከኔ የተሻለ ይሳካላቸዋል ከኔ የተሻለ ተቀባይነት ያገኛሉ ከዛ ኔ ደግሞ ለማግኘት እፍጨረጨራለሁ አንድ ቀን ግን ይሄን መጽሐፍ ቅዱስ እያነበኩ እያነበኩ በራልኝ እነዚህ ሁሉ ነገሮች በጾም በጸሎት ባርከኝ ብዬ ጣራ እስኪ ሆነ ነገር እስኪሆን በቀላሉ ባለቤት አላቸው ባለቤቱ ደግሞ የሚሰጠው ለወደደው ነው ማለት በራሱ ፍላጎት ማለት ነው ለወደደው ማለት የሆነ አይቶ መልኩን ምናምን ሳይሆን ደስ እንዳለው ነው የሚሰጠው ቀደስ እንዳለው ለአንዱ አንዱን ነገር ይሰጣል ለሌላው አንዱን ነገር ይሰጣል ምክንያቱ የእሱ ደስታ ነው ሂዝ ፕሌር እየሰማች ነው ከዛ ያን ቀን ያረኩትን ነው ምነገራ ተንበረከኩኝ አሁን ጌታ ሆይ ገብቶኛል እነዚህን ሁሉ ነገሮች ለካ የምፈልጋቸው እጅ ውስጥ ነው ያሉት አንተ ጋ ነው ያሉት ለሉዓላዊ ስልጣንህ ባለቤትነትህ መብትህ እገዛለሁ ካልከፋችሁ ብዙ ሳትጎዳ ተሎጅ ስጥ በሉት ጎናቸው ያለሰ ከዛ እግዚአብሔር የሰጠውን ሰው ስታዩ እግዚአብሔርን ነው የምታዩት አሁን እህቴ ምረትን ሳይ እግዚአብሔርን ነው ማየው እግዚአብሔር እንዲሰጥቷታል አይ ካንት እኔ በጣም ነው መዘመር ምፈልገው ግን ልዑል በፈቃዱ ልዑሉ በምኑ በሉ እስኪ ንጋሩ እስኪ የሆነ ሰው ሰጥቶ ስታዩ አትቀኑበትም አታደቡበትም አትጋፉትም የእሱን እጣ አታዩበታአላችሁ እንደወደደ ሰቶታል። ለእሱ በቃ እንደወደደ ሰጥቶታል ከእግዚአብሔር ጋር መስመር ውስጥ እንገባለን ከሰው ጋር መስመር ውስጥ እንገባለን በቃ ወንድ ስታይ አንዲት እህት ወንድ አድርጎ ፈጥሮታል እግዚአብሔርም ብላ እግዚአብሔር እንታመሰገን አይ እግዚአብሔር ነው እንጂ የምትለው እንዴት እንደሱ አልሆንም ሱሪ ቢለበስም ወንድ መሆን አይቻልም በቃ በጣም አመስግናችሁ በሰጣችሁ ረክታችሁ በሉዓላዊ ፈቃዱ ተገዝታችሁ ስትኖሩ ያኔ ይለቀቃል ሁሉ ነገር ጌታ የተባረከ ይሆ ከዳዊት እኔ ይሄን ነው የተማርኩት ከዳዊት ይሄን ነው እውነት የተማርኩት ይሄ ነው የልዑል ምርጫ ነው የእኛን ህይወት የሚወስነው የልዑሉ ምርጫ ነው እጃችሁ ላይ ያለውን ነገር ከዚህ በኋላ ውድ አድርጋችሁ ድንገት አይደለም ተፈጥሮ አይደለም ተፈጥሮ ለግሰው ተፈጥሮ አይደለም የለገሰን እግዚአብሔር ነው የለገሰን ተፈጥሮ ራሱ የእግዚአብሔር ናት ታንክስቱ ኔቸር አንልም ታንክስቱ ጋድ ነው የምንለው ይ ወይኔ አመስግኑ በደም እንዴ በእውነት በጣም በጣም ክብር ድል ግርማ ያንተ ነው እነዛ ሁሉ ድሎች ሲያገኝ የነበረው ስጦታ ነው ድል ለካ ድል ምንድን ነው ስጦታ ነው ክብር ስጦታ ነው ብልጽግና ስጦታ ነው ዝና ስጦታ ነው ስም ስጦታ ነው በመፍጨርጨር አይመጣም አረ ብዙ ርቀት ሳት ሄዱ መኑ ይሄን ነገር እንዴ ሰው ስንት ይጋፋል መሰላችሁ ባለጠግነትና ክብር ካንተ ዘንድ ነው አንተም ሁሉን ትገዛለህ ማለት ለዋላዊ ነ ኃይልና ብርታት በእጅህ ነው ታላቅ ለማድረግ ለሁሉ ኃይልን ለመስጠት በእጅህ ነው በቃ ታላቅ የማድረግ ያን የማድረግ ይሄድ የማድረግ ስለዚህ እኔ ታላቅ አይደለሁም ወይ የሆነ ነገር አልተሳካም የሆነ ነገር መስመር አልያዘም እነዚህ የምፈልጋቸው ነገሮች ባለቤት አላቸው ባለቤቱ እግዚአብሔር ነው ወደዛ መምጣት ነው ያለብኝ ወደ ባለቤቱ ማለት ነው ከዛ ኢፍ ዩ ዊል እንላለን። ብትፈቅድ ይሄ ፈቃድ ለእኔ ፈቃድ ከሆነ እንዲህ ተሰምቶኛል እንዲህ አይነት ፍላጎት በእኔ ውስጥ አለ ይሄ ፍላጎቴ ከአንተ የመጣ ፍላጎት ከሆነ በሉዓላዊ ፈቃድ ውስጥ ያለ ከሆነ እግዚአብሔር ሆይ ስጠኝ እንላለን ኮመን ግሬስ የሚባላለ ለሁሉ የተሰጠ ከሆነ ችግር የለውም ለእኛ ግን ስፔሲፊክ ከሆነ እንደዚህ ነው የምንለው ስለዚህ ይሄን ከመረዳቱ የተነሳ አሁንም እንግዲህ አለ አምላካችን ሆይ እንገዛልሃለን ለክቡር ስምህም ምስጋና እናቀርባለን ያምልኮ ህይወት ከዚህ የሚመነጭ ነው እንገዛልሃለን በሉት እስኪ እግዚአብሔርን አምላካችን ሆይ እንገዛልሃለን በሉት እስኪ ለሉዋላዊ ፈቃድህ እገዛለሁ በሉት እስኪ ሃሌሉያ ይሄ እዚህ ላይ አስደናቂ ጥበብ ነው የምንማረው እግዚአብሔር በለዋላዊነቱ የወደደውን ሁሉ ማድረግ የሚችል አምላክ መሆኑን መረዳት በቂ ብቻ አይደለም መስገድ መገዛት ለሱጅ እጅ መስጠት ያስፈልጋል እግዚአብሔርን ማምለክ ማለት መንገዱን ፈቃዱን መከተል የሰራውን ሁሉ በምስጋና መቀበል ማለት ነው ማምለክ ማለት ቸርች ሂዶ መዘመር አይደለም ማምለክ ማለት መንገዱን ፈቃዱን ስራውን አሜን ብሎ መቀበል ማለት ነው አምልኮ እሱ ነው ወርሽፕ እሱ ነው መዘመርም ወርሽፕ ነ ግን እሱ አይደለም እሱ ኤክስፕሬሽን ነው መንገዱን የመቀበላችን ፈቃዱን የመቀበላችን ስራውን የመቀበላችን አደራረጉን የመቀበላችን ላደራረጉ ለስራው ለፈቃዱ የመገዛታችን መገለጫ በዜማ ና በቃላት ነው እንጂ አምልኮ ግን ህይወት ሰሚት ማድረጉ ነው ህይወት ለእግዚአብሔር እና ፈቃድ መገዛት ነው ተባባሉ አምልኮ በሉ እስኪ ለእግዚአብሔር መንገድና ፈቃድ መገዛት ነው መዘመር ደግሞ መገዛታችን መግለጫ ነው አዎ ምክንያቱም ተገዝተን ተገልጦ አያልቅም ስለዚህ የልባችን የውስጣችን ፈቃድ የምናውጅበት ነው ስለዚህ አንድ ነገር መረዳት ያለብን ፈቃድ ቢኖረንም የፈቃድ ሁሉ ምንጭ ግን የፈቃድ ሁሉ የፈቃዶች ሁሉ የእውነተኛ ፈቃዶች ሁሉ ምንጭ አንድ አለ እግዚአብሔር አብ ይባላል አብ ማለት ወይም አባት ማለት በመጀመሪያ ቃሉ ምንጭ ማለት ነው እግዚአብሔር አብ የተባለበት ምክንያት ምንጭ ስለሆነ ነው ምን ስለሆነ ነው ምንጭ ስለዚህ የበጎ ፈቃድ ሁሉ ምንጭ እግዚአብሔር ነው በእኛ ውስጥ ስለ በጎ ፈቃዱ ማድረግንም መፈለግንም ደግሞ የሚሰራው ማን ነው እግዚአብሔር ነው ስለዚህ በጎ ፈቃድ በእኛ ውስጥ ካለ የዛ በጎ ፈቃድ ምንጭ ማን ነው ማን ነው ነገሩኝ እግዚአብሔር ነው እንዲሁ ደግሞ ዝም ብሎ ፈቃድ አለ አንድ ሰው ለምሳሌ ለመስረቅ ይፈቅዳል ለመዋሸት ይፈቅዳል ይሄ ምንጩ እግዚአብሔር አይደለም ለዛ ነው ሊጠፋ የተወሰነበት በማለዳ እያልኩ ነበር ሁሉ ነገር ከእርሱ በእርሱና ለማን ነው ለእርሱ ነው በመጨረሻው ፍርድ የሚወገደው ከእርሱ ያልሆነ በርሱ ያልተከናወነ ለእርሱ ያልሆነ ነገር ነው ጥሪ ታዲያ ምንድነው ስራው ብትሉ ከእርሱ ጋር ያገናኘናል ከምንጩ ጋር ያገናኘናል ከዛ በርሱ እንድንቀጥል ያደርገናል ለጥሪ ሁሉ ጸጋ አለ አቅርቦት አለ ጥሪ የሚከናወነው በሱ ነው መጠራት በጸጋ ነው ጥሪን መፈጸም በጸጋ ነው መጨረሻውን በጸጋ ነው እሱን በሚቀጥሉት ጊዜያቶች በደንብ እያየን እንሄዳለን ልባችሁን ከሰጣችሁ ስለዚህ የፈቃድ ሁሉ ምንጭ አብ ነው የሐዋርያ ሥራ ምዕራፍ አንድ እንደዚህ አለ ጌታ ኢየሱስ አብ በገዛ ሥልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁ አለ ይሄ በገዛ ፈቃዱ ማለት በእርሱ ስልጣን ስር ያለውን ለሌላ አሳልፎ ያልሰጠውን ነገር እናንተ ማወቅ አትችሉም አለ ጌታ ኢየሱስ ነው ይሄን ያለው ስለዚህ ጌታ ኢየሱስ ራሱ ለእግዚአብሔር አብ ፈቃድ ተገዥ ነው ለምን ብትሉ እግዚአብሔር አብ አብ የተባለበት ምክንያት የፈቃድ ሁሉ ምንጭ ስለሆነ ነው ፈቃዶች ሁሉ መጨረሻ ላይ የሚጠቀለሉት በእግዚአብሔር አብ ፈቃድ ውስጥ ነው ሉዓላዊነቱ እዚህ ጋ ነው ማለት ነው እዚህ የሐዋርያ ሥራ ምዕራፍ 1 ቁጥር 7 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰውነቱ ያልተሰጠው ድርሻ እንደነበረ አመልክቷል እኔ ልነግራችሁ አልችልም አበገዛ ፈቃዱ ያደረገውን እኔ ልነግራችሁ አልችልም ማለት ነው ለሰው ልጅ ይሄ የተሰጠ አይደለም ማለት ነው እየሰማች ነው ወይ የኒክሌር ቁልፉ ይላሉ ብዙ ጊዜ ከፕሬዚዳንቱ እጅ ነው እና አሁን ራሱ ባይደን አረጀ ብሎ አሁን በዚህ ባይደን እጅ ብዙ ጊዜ ሲናገሩ ሰማ የኒክሌር ቁልፍ ማስቀመጥ አስፈላጊ ነው ይላሉ አንዳንዶች ውስጥ ያሹፉበት የዓለም ሁሉ ቁልፍ ያለው እግዚአብሔር አብጅ ውስጥ ነው ሰው ማለት የእያንዳንዱ ሰው ህይወት ቁልፍ ኮድ እግዚአብሔር አብ ውስጥ ነው ያለው ጥሪ ከእሱ ጋር ነው የሚያገናኘን ማለት ነው አሜን ነው ስለዚህ ለኋላዊ ነው እግዚአብሔር በእያንዳንዱ ሰው ህይወት ውስጥ ለዋላዊ ታዲያ ለምን አልተሳካልኝም አልተከናወንልኝም መንገዴ ለምን እንደዚህ ሆነ ካላችሁ እንግዲህ ዋናውን መልስ ነው እያወራሁት ያለሁት ዋናውን መልስ ማለዳ በጣም ጥሩ ነገር ነው የተነጋገር ነው ሰው በስጦታ አይከናወንም በታለንት ሰው አይከናወን ህይወት በታለንት ታለንት ህይወትን ለመከናወን መሳሪያ ነው እቃ ነው ለምሳሌ እኔ የማስተማር ስጦታ ቢኖረኝ ማስተማሬ ብቻ የተሳካ ሰው አያደርገኝም ጥሬን ማግኘት አለብኝ ማስተማር ስጦታ የተሰጠኝ ለጥሬ ነው ከዛ ሌላ ችሎታዎች ይኖራሉ እነዛ ሁሉ መጥተው ተጋጥመው ጥሪ የሚባለውን ነገር ማገልገል አለባቸው በጣም ትልቅ ስጦታ ያላቸው በህይወት ያልተሳካላቸው ብዙ ሰዎች አሉ ብዙ ሰው ስጦታና ጥሪን ያምታተዋል ጥሪ ስጦታ አይደለም ጥሪ ስጦታ አይደለም ነው ጥሪ ማለት የህይወትህ ግብና ዓላማ ነው ስጦታ ማለት ግን ያን ግብና አላማ። ለመምታት እንድትችል እግዚአብሔር የሚሰጥህ አቅምና ብቃት ነው ተሰጦ ነው ብዙ ሰዎች በስጦታቸው ላይ ህይወታቸውን እንዲንጠለጠል ሲያደርጉት አደጋ ላይ ይወድቃሉ ጥሪ እዚህ ምድር ላይ ስትሄድ ነው የሚያቆመው ሐዋርያው ጳውሎስ ሩጫዬን ጨርሻለሁ ያለው መቼ ነው ከዚህ ምድር ሲሄድ ነው ጥሪ እንደሱ ነው ስጦታ ግን ሲዝናል ነው ሲዝናል ነው ክህሎት ራሱ ሲዝናል ነው ኢብን መንፈሳዊ ስጦታ ራሱ ሲዝናል ነው አሁን በተወሰኑ ዓመታት በፕሮፌቲክ ጸጋ ተገልጣችሁ በሚቀጥለው እሱ ሊላይኖር ሁሉ ይችላል በሌላ ጸጋ እንድትገለጡ ሊያደርጋችሁ ይችላል አሁን ትንቢት መናገርን ጥሪው አድርጎ የያዘ ሰው ትንቢት መምጣት ያቆመ ጊዜ ጨረቃ ላይ ሊወድቅ ነው ማለት ነው ጥሮታ ሊወጣ ነው ማለት ነው ገና በልጅነቱ እየሰማችሁ ነው ወይ ጥሮታ ሊወጣ ነው ጥሪ ግን ጥሮታ አያስወጣም ጥሮታ አትወጡም እድሜያችሁ ዴቨሎፕ እያደረገ በሄደ ቁጥር ጥሪያችሁ ይቀጥላል ስጦታዎች ይቀያየራሉ ጥሪው ግን ይቀጥላል ለሚቀጥለው ትውልድ ሰታችሁ ነው የምትሄዱት የሆነ ቦታ ድሮፕ አታደርጉትም አሜን ነው የዛሬ አስር ዓመት ስታደርጉ የነበረው ማድረግ ላትችሉ ትችላላችሁ ያ ማለት ጥሪያችሁ አቆመ ማለት አይደለም ሌላ ፌዝ ውስጥ ገብቷል ጥሪያችሁ ሌላ ምዕራፍ ውስጥ ነው ያለው ጥሪ ከአንድ ምዕራፍ ወደ ሌላ ምዕራፍ ይቀጥላል እንጂ አይቆምም አሜን ነው ወይ ስጦታ ግን ሊቆም ይችላል ሊቆም ይችላል ገና በልጅነት ሁሉ ሊቆም ይችላል ለምሳሌ እግር ኳስ የመጫወት ክህሎት ያለው ሰው በሰላሳ ሶስት አመቱ በሰላሳ አራት አመቱ እግሩ እንደ ድሮዋ አልታዘዘው ይላል ልቡ ይመኛል እግሩም ይለዋል። ሰው ይሄ ጥሪ ነው ብሎ ከያዘ ሰላሳ አራት አመት ላይ ምን ይወጣል ማለት ነው ጥሮታ ይወጣል ጫማውን ሲሰቅል ህይወቱ አብሮ ይሰቀላል ሪሊ ብዙ ሰዎች ሆነዋል እንደዚህ ነገር ግን ጥሪ ያላቸው ሰዎች ግን ይሄን ስጦታቸውን እንደ የሲዝኑ ለጥሪያቸው ይጠቀሙበታል ለጥሪያቸው ይጠቀሙበታል ስለዚህ ምክሬ በተሰጦ ላይ መንጠልጠል የለብንም ጥሪያችንን ፈልገን ማግኘት ይኖርብናል እሱ ከብዙ ነገር ጋር ያገናኘናል ከሰው ጋር ያገናኘናል ከጥበብ ጋር ያገናኘናል ከማስተዋል ጋር ያገናኘናል በየምዕራፉ አዳዲስ ነገር ያለማምደናል መሪ ያደርገናል ዋናው ግን መሰረቱ ለዚህ ሁሉ እግዚአብሔር ለዋላው አምላክ መሆኑን ማወቅ ጌታ ሆይ እኔ ምን እንደሆነ የፈጠርከኝ ምን እንድሰራ ነው what is አሳይመንት assignment in life assignment እንላለ ከዛ ለአሳይመንታችን ደግሞ የተሰጠንን ስጦታዎች ማክሲመምሊ የቻለውን ያህል እንጠቀምባቸዋለን ሲዝን ሲቀየር አብረን እንቀየራለን ማለት ለጥሪያችን የሚጠቅመውን ነገር እያደረግን እንሄዳለን እየሰማችሁ ነው ትናንት ጀምረን ዛሬ የምናቆመው ጉዞ አይኖረንም ማለት ነው ከብክነት ህይወት የሚታደገለዚህ ነው ዮሐንስ ራይ ምራፍ 4 ከ10 እስከ 11 የእግዚአብሔር ለዋላዊነትና ፍጥረት ሁሉ በእግዚአብሔር ለዋላዊ ፈቃድና ደስታ እንደተፈጠረ ያሳየናል እግዚአብሔር አምላክ በቃ ደስ ብሎት ነው የፈጠረው ማንም ይሄን ማለት አይችልም በቃ የመጨረሻ ፍርድ እሱን ነው የሚያረጋግጠው 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በህይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ይሄ ስለ ፈቃድ የሚለው አኮርዲንግ ቱ ኦር ፎር ዩር ፕሌር ነው የሚለው ለአንተ ደስታ ተፈጥረዋል አንተ ደስ እንዳለ አድርጋቸዋልና ተፈጥረዋልምና ክብርና ውዳሴ ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ እንዲያው ይሄን ምዕራፍ ምዕራፍ አራት ነው ወደ ምዕራፍ አምስት ስድስት ሰባት ስምንት እያላችሁ ስትሄዱ በምድር ላይ ፍርድ ሲሆን ከባድ ጥፋት ሲሆን ከእግዚአብሔር ዘንድ በሰማይ አመሰገኑ የሚል ታገኛላችሁ እግዚአብሔር ሆይ እናመሰግንሃለን ባለቤት ነው እግዚአብሔር የወደደውን በምድር ላይ የወደደውን ህግ አድርጎ አስቀምጦታል ፍርድ አድርጎ አስቀምጦታል ስለዚህ እሱን ማድረግ መብቱ ነው ማንም አያስቀረውም ማንም አይከለክለውም። ዛሬ እግዚአብሔር ለምንድን ነው የሚያስተምረን ወደንና ፈቅደን ለፈቃዱ በመገዛት በፈቃዱ ያልተገዛውን ነገር በሚፈርድበት ጊዜ እንዳይፈረድብን ህይወታችን ደግሞ ባለማወቅ ምክንያት በከንቱ እንዳይባክን ቀሪ ዘመናችን ፍሪያማ እንድናደርግ ነው ጌታ ስሙ ይባረግ እነግራቸዋለሁ ፍሬያማ ይሆናል ፍሪያማ ይሆናል ሪያችሁን እንፈልጋችሁ አገኙ እግዚአብሔርን ጠይቁት መንፈስ ቅዱስ የመጣው ሊረዳን ነው እሱ በመጣ ጊዜ ወደ እውነቱ ይመራችኋል ከኔ የሆነውን ነገር ወስዶ ይነግራችኋል ብሏል አምቶ ይነግረናል የሰማዊ አባትህ እኮ አንተ እንዲና አዘጋጅቶልሃል አንተን ሲያስብህ ለዚህ ዓላማና ለዚህ ዓላማ ነው ያሰበህ ብሎ ይነግረናል ከዛ እሱን ስንከተል ያማረ ፍጻሜ ይኖረናል ምናልባት ብዙዎቻችን አሁን የሆን ያለ ነው እግዚአብሔር እንድንሆነው ያላሰበው እና ያልወሰነው ሊሆን ይችላል ብዙዎቻችን ባሉን ጥቂት ተሰጦዎች ላይ የተንጠለጠለ ህይወት ሊኖረን ይችላል ጥሬያችን አላገኘን ይሆናል ስለዚህ ወደ ሉል አምላክ ወደ እግዚአብሔር እንምጣና አንተ ሁሉን ፈጥረሃል ሁሉ ለአንተ ደስታ ተፈጥሯል በአንተ ፈቃድ ሆኗል ና እኔን ስለምንድን ነበር የፈጠርከኝ ማለት ያስፈልገናል ስለዚህ እግዚአብሔር ሁሉን ነገር ለፈቃዱ በፈቃዱ ፈጥሮታል ባለሙሉ መብት ነው ባለቤት ነው ለዚህ እውቅና መስጠት ብቻ ሳይሆን ህይወትን መስጠት አምልኮ ነው ምስጋናና ውዳሴ ምንጫቸው ይሄ ነው እውነተኛ ምስጋና ከውስጥ የሚፈልቀው ምንጩ ይሄ ነው አንድን ሰው ታንኪው ስትሉት ያንተ ነበር ለእኔ ሰጠኸኝ የሚል ልብ ነው ግራቲቲዩድ ከዚህ ነው የሚመነጭው ብዙ ሰው እግዚአብሔር ላደረገለት ነገር ምንም አይነት ግራቲቲዩድ የለውም አያመሰግንም ምክንያቱም ሳያቀው የይገባኛል ስሜት አለው ይሄን የተረዳ ሰው እንደ ዳዊት ዳዊት ሀብቱን እየሰጠ ይህ ሁሉ አንተ ከዛ ወረድ ብሎ ይናገራል ይሄን ሁሉ ልንሰጥህ እኔና ህዝቤ ምንድነን ይላል እኛ ምንድነን ምን አለን አሌሉያ እግዚአብሔር የያዘልን ሀብት መክፈቻ ምንድን ነው እግዚአብሔር የያዘልን ሀብት እግዚአብሔር በሰው አይን ያልታየ በሰው ጆሮ ያልተሰማ በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ሀብት አለ እግዚአብሔር ያዘጋጀልንን ሀብት ወይም በረከት መክፈቻው ምንድን ነው ቁልፉ ማለት ቁልፉ ጥሪ ነው እግዚአብሔር ያዘጋጀልን ሀብት እና በረከት የእኛ ማድረጊያው አሁን አንድ ትልቅ ስቶር ሩም ውስጥ ብዙ ሀብት ቢኖር እና ተቆልፎ ቢቀመጥ የእናንተም ቢሆን ወደዛ ገብታችሁ ለመጠቀም ቁልፍ ያስፈልገዋል እግዚአብሔር አለም ሳይፈጠር አስቀድሞ ያዘጋጀልን አይነት ህይወት አለ ማንኛውም ነገር አለ በዛ ውስጥ አሁን ዘርዝረን የማንጨርሰው በሰማዊ ስፍራ በክርስቶስ ኢየሱስ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ ይላል ኤፌሶ ምራፍ 1 ላይ ስለዚህ በረከት ተይዞልናል ጴጥሮስ በአንደኛ ጴጥሮስ ምዕራፍ 1 ከ3 እስከ 5 እንደዚህ ይላል ኢየሱስ ክርስቶስ ከሙታን በመነሳቱ ለህያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አባት እና አምላክ ይባረክ ይላል ይህም ርስት በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ሀይል ለተጠበቃችሁ ለእናንተ በሰማይ ቀርቶላቸዋል ር ስ ን ሄቨን በሰማይ ስፍራ በስቶር ውስጥ ያለ ርስት አለላችሁ ይላል ይህን ርስት እንዴት ነው አክሰስ የምናደርገው ቁልፉ ጥሪ ነው ጥሪ እግዚአብሔር ያዘጋጀልን የበረከት መክፈቻ ቁልፍ ነው እስኪ በሉት ሁላችሁም ጥሪ ባሉ እስኪ እግዚአብሔር ወዳዘጋጀልን በረከት ውስጥ መግቢያ ቁልፍ ነው ለምሳሌ የዘላለም ህይወት የሚባል በረከት እግዚአብሔር አዘጋጅቶልናል እንዴት ነው እሱን የምናገኘው በጥሪ ነው ከእናንተ ብዙዎች ባለጸጎች የሆኑ አልተጠሩም ወደዚህ ህይወት ይላል ጳውሎስ ሲናገር ባለአባቶች የሆኑ አልተጠሩም ነገር ግን እግዚአብሔር ያለምን ሞኝ ነገር ያስነቅ ያለምን ጥበብ ያስነቅ ዘንድ ያለምን ሞኝ ነገር መረጠ ይላል ያ ምርጫ ወደኛ የመጣው በጥሪ ነው ጌታ ስሙ ይባረክ ጥሪ ማለት የእግዚአብሔር ምርጫ ለኛ ሲደርሰን ማለት ነው ሃሌሉያ ፓስተር ታምራት የሚዘምረው መዝሙር አለ አንድ መዝሙር ምን እሱን ፓርት አደለ የፈለግኩት አጋጣሚ አይደለም ያገናኘን እንደ አባትና ልጅ ያቆራኘን ከዛስ ስለ እኔ ያሰብከው ያኔ መቼ ነው ያኔ ድሮ አጎት ላይ አይደለም አያት ላይ ቅድማያት ላይ አይደለም ስለ እኔ ያሰብከው ያኔ ድሮ ዛሬ ተፈጸመ ዘመን ምን ብሎ የተቀመጠለት ዘመን ነበር ዘመኑ በደረሰ ጊዜ ኢየሱስ ከሰው እንደተወለደ ሁሉ እናንተም ዘመኑ በደረሰ ጊዜ ከአቶ እንትናና ከወይዘሮ እንትና ተወለዳችሁ ግን ያ አጋጣሚ አይደለም ዛሬ እግዚአብሔር ቤት ውስጥ ያለ ነው እግዚአብሔር አስቀድሞ ያሰበው የወሰነው ያዘጋጀው ነበረ ግን እንዴት ነው ያገኘ ነው ይህን ህይወት በጥሪ ነው ጥሪ ወደዛ የሚያደርስ ነው አሁን ልክ ይህን የህይወት ጥሪ ተቀብለን የኛ ሆኗል ግን ገና ያልተቀበልናቸው ጥሪዎች አሉ መጓዝ ለጉዞ የሚጋብዙን ማለት ነው ጥሪ አብርሃምን ያን ሁሉ የእግዚአብሔር ረዴት እግዚአብሔር የሚባል አምላክ ያሳወቀው ጥሪ ነው ወደ አብርሃም እግዚአብሔር በጥሪ መጣ እናትና አባትህን ጥለህ እኔ ወደ ማሳይህ ወደ ማንኛውም ምድር ውጣ የሚል ጥሪ ደረሰው ይህን ጥሪ እሺ ብሎ ለለዋላዊ አምላክ ምላሽ ሰጠ አይን የምፈልገው ይሄ ነው አላለም ይሄን ጥሪ እሺ ብሎ ሲሄድ እግዚአብሔር ወደ አዘጋጀለት አክሰስ አደረገ በቃ ያዘጋጀለትን ሀብትና ብልጽግና ያኔ አይደለም የተወሰነው አብርሃምን እግዚአብሔር እንዲህ አይቶት ብጠራው ብሎ አይደለም ጥንት ያሰበው ነገር ነው ያቀደው ነገር ነው ጊዜው ሲደርስ ግን ጥሪ ይዞለት መጣ ፈቃደኛ ነህ እኔ ለአንተ እንደዚህ አዘጋጅ ይሸልሃለሁ አብርሃም የመጀመሪያዋን እርምጃ ውሳኔ ወሰነ ከዛ ኋላ ስቴፕ ባይ ስቴፕ ቻፕተር ባይ ቻፕተር የተያዘለት ሀብት ሁሉ ተለቀቀ እግዚአብሔር ራሱ አንድ ጊዜ አይለቅላችሁም ጥሪውን ስትከተሉ ግን ደረጃ በደረጃ ይለቅላቸዋል ከስቶር ስቶር ይከፈትላቸዋል ብዙ ሰው መባረክ ይፈልጋል የሆነ ነገር ይፈልጋል የሆነ ነገር ይፈልጋል ያ ሁሉ በጥሪ ውስጥ ያለ ነው በጥሪ ውስጥ ያለ ነው ስለዚህ እግዚአብሔር የያዘልን ሀብት መክፈቻ ነው ጥሪ እግዚአብሔር የያዘልን በረከት መክፈቻ ነው ጥሪ እግዚአብሔር አብርሃምን አለው ከሀገር ከዘመዶች ከአባት ቤት ተለይተ እኔ ወደ ማሳይ ምድር ውጥ አለው ዘፍጥረት 15 ቁጥር 18 በዛን ቀን እግዚአብሔር ለአብርሃም እንዲህ ብሎ ቃል ኪዳን አደረገ ከግብፅ ወንዝ ጀምሮ እስከ ትልቁ ወንዝ እስከ ፍራጠስ ወንዝ ድረስ ይህች ምድር ለዘርህ ሰጥቻለሁ ይሄ ሀብት ነው ጥሪ መጣ ጥሪ ወደ ምን አደረሰው 1 ላይ ምዕራፍ 12 ይ ጥሪ መጣ ምዕራፍ 15 ላይ ሀብቱን አሳየው ወሰኑን አሳየው ገደቡን አሳየው በኢየሱስ ስም ለአንድ ሰው እንደዛ የሆነለት ጥሪና ጸጋን መረዳት አብሮ የተያዛ ነው ጥሪ ጸጋ የእግዚአብሔር ለዋላዊነት ሶስቱ ነገሮች የተያዙ ናቸው ጥሪንና ጸጋን መረዳት ጥሪ በእግዚአብሔር ምርጫ ላይ የተመሰረተ ነው አንድ ሰው የእግዚአብሔር ጥሪ የሚመጣለት ከሰውየው ተፈጥሯዊ ማንነት ተነስቶ ወይም እምቅ ችሎታው ታይቶ ወይም ወደፊት ምን እንደሚሆን ታውቆ የዚያን ሰው ድብቅ አቅም ለመጠቀም አይደለም ይህን ቶታሊ ከአእምሯችን ላይ ማስወገድ አለብን እየሰማች ነው ወደ አንድ ሰው ህይወት ጥሪ የሚመጣው በሰውየው ውስጥ ያለ እምቅ ችሎታ ታይቶ ነገ ሰውየው የሚሆነው አቅሙ ተገምግሞ አይደለም አሁን እዚህ ብዙ ጊዜ ታለንቶችን ሰዎች ይመለምላሉ የታለንት መመልመያ ፕሮግራሞች አሉ እና ሰዎች ወይ ዘፈን ወይ እግር ኳስ ጨዋታ ወይ ሩጫ ወይ የሆነ ነገር በልጅነታቸው የተወዳደሩ መልማዮች ይመጣሉ የዛን ሰው እምቅ ችሎታና ተሰጦ መለየት የሚችሉ ማለት ነው ነገ ይሄ ሰው ኃይለኛ ሯጭ ይሆናል ኃይለኛ ዘፋኝ ይሆናል ኃይለኛ ዘማሪ ይሆናል ኃይለኛ እንደዚህና እንደዛ ይሆናል ብለው የሚወስኑ ማለት ነው አምላካችን እግዚአብሔር ለይወታችን ያለውን ጥሪ በዚህ መልኩ አይደለም የወሰነው ከዚህ ነገር ጋር ተመካክሮ አይደለም ይሄን ነገር መዝኖ አይደለም እኛን መጀመሪያ ወሰነን ከዛ ፈጠረ ክብር ለጌታ እየሰማች ነው ስለዚህ ጥሪ እርንድ አይደለም ጥሪ በተፈጥሯዊ ችሎታ ይሁን በመንፈሳዊ ችሎታ የምንቀበለው አይደለም ለምሳሌ አርባ ቀን ጩመን ጸልየን የምናመጠው አይደለም አርባ ቀን ጩመን ጸልየን ጥሪያችን ምን እንደሆነ እግዚአብሔር ሊናገረን ይችላል አርባ ቀን መጾምና መጸለይ ግን ለሆነ ነገር እንደምንበቃ ለእግዚአብሔር ማሳያ አይደለም ሄሎ ለሚገባው ሰው ነው እያወራሁ ያለውት ማለት መልእክቱ ለእናንተ ነው አይዶን ነው ሳናውቅ እንደዛ አድርገናል እኛ በልጅነት እግዚአብሔር ነገ ለትልቅ ነገር ያስበሃል አሁን እንደዚህ ሆነ ምን ትረባለ ለትልቅ ነገር ያሰበኝ አሁን የሆንኩትን አይቶ አይደለም ገና ሳልሆን ለዛ ነው ሲፈራ ኤርሚያስ አንተ ገና በእናትህ ማፀን ሳትጸነስ እኔ ምን ብያለሁ አለ መርጫ ጠርቻ አለሁ ገና ምክንያቱም ኤርሚያስ እኔ ልጅ ነኝ ይህም ትንቢት የጄ እንዴት ነው የምናገረው አቅም የለኝም እፈራለሁ ነበረ ጥያቄው ስለዚህ እግዚአብሔር ምን አለ ልጅነትህን ልጅ አለመሆንህን እውቀትህን ችሎታህን መዝኜ አማክሬ አይደለም ለዚህ ስራ የጠራውህ አለ ጌታ ስሙ ይባረግ ገና በእናተ ማፀን ሳልሰራ ምን ብያለሁ አለ አውቅያለሁ አለ ዳዝም ማተር ያንተ ልጅ መሆን አላዋቂ መሆን የመጀመሪያው ለአንተ የሚያስፈልግ እውቀት ሳይሆን ጥሪህን መቀበል ነው የሚያስፈልገ ከዛ በኋላ በዛ ጥሪ መቀበል ውስጥ ሀብት አለ ከእኔ ጋ ናቸው ወይ አለዛ አንድ ቀን እርግፍ አርጋችሁ ትተውታላችሁ እንደ ጳውሎስ ማለት ጳውሎስ እኔ እንዲነበርኩ ጠዋት አንብበነዋል እንዲነበርኩ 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 አለ አንድ ቀን ግን በደማስቆ ጎዳና ላይ የዘላለም ጥሪ ደረሰው ጌታ ስሙ የተባረከ ይሆን በታላቅ ብርሃን እጁ ላይ የያዘውን ሁሉ አስጣለው እብራዊነቱን ፈሪሳዊነቱን ሲማረው የኖረው ትምህርት አለ የሚኮራበትን ነት አለ መገረዝ አለ ይባስ ብሎ ወዳልተገረዙት ላከው የሚኮራበትን መገረዝ ማለት ነው አንዳንድ ሰው ጥሪውን በጊዜ ያገኘ ሰው የተባረከ ነው የታደለ ነው ከገባው ማለት ነው በጊዜ ያላገኘ ሰው ብዙ ከስሮ ነው እንደገና ዋናውን የሚይዘው የተማረውን ሁሉ ጥሎ የደከመበትን ጥሎ ያፈራውን ነገር ሁሉ ጥሎ እርግፍ አድርጎ ይሄ በሰዎች ዘንድ ትልቅ ስፍራ የነበረው ረብ የነበረው ነገር ስለ ጌታ እውቀት እንደ ጉድፍ እንደ ከንቱ ነገር ቆጥረዋለዋለ እየሰማች ነው ቤቱ ንብረቱ ሀብቱ ስልጣኑ ታይቶ አይደለም በእግዚአብሔር የዘላለም ሀሳብ ውስጥ ያለሰው እንዴት ኖርኩኝ እኔ ብላችሁ መደነቅ ነው በቃ ምንም አመሰግንሃለሁ ሳላውቅ ነብሴ ብላችሁ መዘመር አሪ ህይወትን እንጆ ያርጉት በክርስቶስ መሆናችሁን መመረጣችሁን ካልተደሰታችሁበት አልቃሻ ነው የምትሆኑት አሜን ነው መመረጥ ይሄ ነው ጥሪና ጸጋ የእግዚአብሔር ለዋላዊ ፍላጎት መተግበሪያዎች ናቸው ጥሪና ጸጋ እግዚአብሔር ለዋላዊ ፍላጎት አለው ማንም ሳያማክረው ዝም ብሎ የፈለገው ማለት ሰው መፍጠር ፈለገ እኔና እናንተ ልጆቹ እንድንሆን ፈለገ ከእርሱ ጋር ለዘላለም እንድንኖር ፈለገ ይሄ የራሱ ፍላጎት ነው ሰ በዚህ ፍላጎት ውስጥ ሰው ገብቶ ፍጡር ገብቶ ለምንና እንዴት ማለት አይችልም ወይ ዛሬ ከባድ ነው እየነገርኳቸው ያለ እየሰማችሁ ነው ወይ ምንጩ የማን ፍላጎት ነው የማን ምርጫ ነው ጥሪና ጸጋ ደግሞ ይሄን ምርጫውን አገልጋዮች ናቸው ስለዚህ ለመረጣቸው ሰዎች ምን ይልክላቸዋል ጥሪ ይልክላቸዋል ጥሪው ራሱ ጸጋ ነው ማለት እንዲሰሙ ጸጋ ይልክላቸዋል እንዲቀበሉ ጸጋ ይልክላቸዋል እንዲገባቸው ጸጋ ይልክላቸዋል እንዲያደርጉ ጸጋ ይልክላቸዋል ይህም ጸጋ በክርስቶስ ኢየሱስ ዓለም ሳይፈጠር አስቀድሞ ለእኛ ተሰጠ ይላል መቼ ነው የተሰጠው አለም ሳይፈጠር አስቀድሞ ክፉ ሳታደርግ ደግ ሳታደርግ ሳትጸሊ ሳትጾም እግዚአብሔር በልጁ በኢየሱስ ክርስቶስ አለም ሳይፈጠር አስቀድሞ ጸጋን አዘጋጅቷል ጌታ ስሙ ይባረ ከዛ ጥሪ መጣ ለምን መጣ ጥሪ ያን ጸጋ ለመውሰድ በቃ ዓለም ሳይፈጠር ነው ዓለም ሳይፈጠር ነው የዛሬ ጸሎታችን መስማማታችን እንጂ እኮ የሚፈጥረው ነገር የለም አለም ሳይፈጠር የተዘጋጀውን ነው የምንወስደው አንዳንድ ጊዜ ሳናቀው በጸሎታችን የሚፈጠር ይመስለናል በሰማያዊ ስፍራ በክርስቶስ ኢየሱስ የተዘጋጀልን እሱ ነው የሚሰጠን ለዚህ እኮ ሰለሞንን ምን እንድሰጥህ ጸል ያለው እያወቀ እግዚአብሔር ይ እየሰማችሁ ነው ወይ ወይ ደስ ይላል እግዚአብሔር እንደዚህ አለ ምን ፕሪፓራቶሪ ግሬስ ይሉታል እንዲህ አይነቱን አንዳንድ ሰዎች ምን ማለት ነው አሁን እግዚአብሔር አምላክ ለሰለሞን ጸጋ በዛለት ጸጋ ያብዛላችሁ ዛሬ የሚረዳት የሚረዳ ጸጋ ማለት ነው የእግዚአብሔር ጸጋ ውጤት እኮ ነው መቶ ልሰጥህ እፈልጋለሁ የሆነ ነገር አለ ያስኩት እና ምን እንድሰጥህ ምን በል ለምንኛ አለው ዝም ብሎ አይሰጠው የለም እንደዛ የለም የልመና ጸጋ ሰጠው ዘካርያስ ምዕራፍ 12 ላይ ይናገራል የሞገስና የልመና ይላል እየሰማችሁ ነው ይ ጸጋ ነው ያ መቶ ሰጠው ከዛ ሱም ወዲያው እኔ የምፈልገው በዚህ ህዝብ ላይ እንደዚህ እንደዚህ አድርገኛል ና ጥበብ ነው የምፈልገዋል በእውነት የጠላት ነብስ ምን አላልክም አለመንክም በእኔ ልብ ውስጥ ያለውን ያዘጋጀሁልህን ያስቀመጥኩልህን ለምንሃልና እሱን እሰጠሃለሁ ሌላውን እመረቀሃለሁ አለ ጸሎት በእግዚአብሔር ዓለም ሳይፈጠር በክርስቶስ ኢየሱስ ያዘጋጀልን ነገር መጠየቂያ ነው ሌላው ምራቂ ነው ማለት ነው ለዚህ ነው ሁልጊዜ ጸጋና ምህረት የምንለምነው ሎር ድ ርሲ ግሬስ እንላለን ግሬስ ምንለምነው ለምንድነው ግሬስ ልባችን ያቀናል የፈለገንን እንድንፈልገው ያደርገናል እሱ እንድንፈልገው ካላደረገ መፈለገ ንችልም ከእኔ ጋናቸው ወይ እየጨረስኩ ነው ስለዚህ ጥሪ ቁልፍ ነው አልኳቸው አደለ አንድ ሰው ጥሪውን ሲያገኝ እግዚአብሔር ዓለም ሳይፈጠር ለሱ ያዘጋጀለትን ሁሉ የሚያገኝበት ቁልፍ ያገኛል እነ ጴጥሮስ እነ ጳውሎስ እነ ማቴዎስ ጥሪያቸውን እሺ ብለው ሲቀበሉ ያ ሁሉ ሀብት ተዘጋጀላቸው አላወቁም ነገር ግን ያን ቁልፍ ይዘው ሲሄዱ ግን ማት ሀብት ተዘጋጅቶላቸዋል የበጉ ሐዋርያቶች ይባላሉ የበጉ ሐዋርያት ለመሆን እግዚአብሔር አስቀድሞ ወስኗቸዋል ጌታ ኢየሱስ አንዴ መጣችና አንዱ በቀኝ አንዱ በግራ እንዲሆን በከበርክ ጊዜ ብላ ለመነችው ጌታ የሱስን በቀኝና በግራ ማድረግ ይህ የኔ ስራ አይደለም የማን ስራ ነው አለ የአብ ስራ ነው አለ ታስታውሳላቸው ይሄን አብ የወሰነው ነው አለ የአብ ውሳኔ አንድ ቀን በሕይወታቸው መጣ እሻሉት ተቀበሉት የሚያስደስት አይደለም ተከተሉት ግን ዛሬ መንግስተ ሰማያት አስራ ሁለቱ በሮች በእነሱ ስም ተሰይማለች እየሰማችሁ ነው ወይ ተነስተን እንጸልያለን ዛሬ ወደ ጥሪ መግባት እየሆነልን በኢየሱስ ስም ጌታ ኢየሱስን ስም የግላዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ አሁን ይሄን አብረን እንጸልይ እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለ ጠራኸኝ አመሰግናለሁ እግዚአብሔር ሆይ እኔ ኃጢአተኛ ነኝ ኃጢአቴን ይቅር በለኝ መተላለፌን ደምስስልኝ ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከአጥያቴ ሁሉ አንጻኝ እግዚአብሔር ሆይ ዓለምን ሰይጣንን ስራውን ክጃለሁ ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ ኢየሱስ ክርስቶስ ከሙታን እንደ ተነሣ በልቤ አምናለሁ ጌታም እንደሆነ ባፊ እመሰክራለሁ ሲያብየር ሆይ ስለ ተቀበልከኝ አመሰግንሃለሁ አሁን ልጅህ ነኝ ይህን እድል ስለሰጠኸኝ አመሰግንሃለሁ አሜን